ለምዘጋሽብኝ ማይኩን ክብር ለጌታ ይሁን እግዚአብሔር መልካም ነው እዛ ጋር ያሉ መብራቶች ለምን ይጠፉት አይበራም እንታይኝ እኔን በ12 አምፖል ላይ ላይ አብርታችሁብኝ እናንተ እንዴ እግዚአብሔር አምላክ የተባረከ ይሁን እግዚአብሔር እሱን ለማምለክ ከሱ ለመስማት በፊቱ ለመሆን እድል ማግኘት መባረክ ነው አሜን ፎር ግራንትድ አትሰዱ ወገኖቼ እንደዚህ አይነት ህብረቶችን ፎር ግራንትድ አትሰዱ የሚያገለግሉ አገልጋዮችን እግዚአብሔር ሲሰጣን ፎር ግራንትድ አንውሰድ አይደለ ምክንያቱም በህይወታችን ከእግዚአብሔር ጋር ባለን ግንኙነት ላይ እግዚአብሔር ለቤተ ክርስቲያን መታነጽ ብሎ የሚሰጣቸውን ጸጋዎች የሚሰጠን በእንደዚህ አይነት ፕላትፎርሞች ስለሆነ ስለዚህ እግዚአብሔር አገልጋዮችን ሲሰጠን እግዚአብሔር እንደዚህ አይነት ፕላትፎርም ሲሰጠን ያንዳንዳችንን ያሰበና የሚሰጠው ለቤተ ክርስቲያን መታነጽ የሚለው እሱ ነው እንድናድግ እንድንጎለበት እንድንጨምር እግዚአብሔርን ደስ በሚያሰኝ ህይወት ኖረን እንድናልፍ እግዚአብሔር ስለሚፈልግ ነውና በዚህም ስላለው አገልግሎት እግዚአብሔር አምላክ የተባረከ ይሁን ጌታ ይባርካችሁ የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 4 ቁጥር 21 ጀምሮ ያለውን አነብና ከዛ ከ23 ጀምሮ እናንብብና አጭር ጸሎት ጸልየን እግዚአብሔር ባለፈው ሳምንት የጀመርንበትን ሐሳብ የሰጠንን እግዚአብሔር የሚሰጠን ነገር እንካፈላለን ቁጥር 23 ምዕራፍ 4 ዮሐንስ ወንጌል በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አሁንም መጥቷል አብም እንደዚህ በእውነት የሚሰግዱለትን ይፈልጋል በእውነት የሚሰግዱለትን ይፈልጋል ማን አብ በእውነት የሚሰግዱለትን ይፈልጋል እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል እንጸልይ ቅዱስ አምላክ እግዚአብሔር እጅግ አርገን እናመሰግናለን ፎር ግራንትድ ለነወስደው ስለማይገባው እግዚአብሔር ሆይ ስለ ምህረትና በጎነት ስለ ጥበቃህና ስለ ቸርነት ስለ ጸጋ ሁሉ እግዚአብሔር ሆይ ስላደረክልን ነገር ሁሉ ክብር ላንተ ይሁን በዚህ ምሽት ረዳህን በዚህ እንድንሆን አገስከን ሁላችን በዚህ ተሰብስበናል ቅዱስ እግዚአብሔር በጸሎታችን ጊዜ በዝማሪዎቻችን መካከል ላንተ ምንለውን አልን አሁን ደግሞ አንተ የምትለው ልንሰማ እግዚአብሔር በቃል ውስጥ ያለውን እውነት እንድትገልጥልን መንፈስ ቅዱስ እንድታስተምረን ራሳችንን በፊት ዝቅ አርገን በማቅረብ እግዚአብሔር እንድትናገረን ለምንሃለን ድምጽህን አሰማን የፈቃድህን ቃል ሐሳብና ዕውቀት ያለበትን መንፈስህ ያለበትን እግዚአብሔር ሆይ ምሪት የሚሆነንን በህይወት ዘመናችን ብርሃን ሆኖ እግዚአብሔር ከጨለማው ተለይተን በብርሃን እንድንኖር የሚያደርገንን የቃልን ምስጢር ግለጥልን ስለምታግዘን ተመስገን በጌታ በኢየሱስ ስም አሜን የዛሬ 17 ዓመት ወይንም 18 ዓመት ሊሆን ይችላል የኮሌጅ ትምህርት ማር ነበርና ለጥቂት ጊዜ ከሰራው ካልኩሌተር አረካው እሺ እና ችግር የለም እና በምኖርበት ቤት ከታናናሽ ወንድሞቼ ጋር ኖር ነበርና ባንደኛው ትልቅ ኢትዮጵያ ካሉት የእምነት ተቋማት ውስጥ ከነበሩ እንግዲህ ሁለት ተቋማት ስላሉ አባ ተብለው ስፔሲፊካሊ አልነግራችሁም የትኛው ተቋም እንደሆነ አባ የሚባሉ ግን የሚታወቁበት ሁለት የእምነት ተቋማት አሉ ቢያንስ አይደል ኢትዮጵያ ውስጥ ዳዲ ከሚለው ከመምጣት በፊት ማለት ነው እሺ እና ከቤቴ አንድ ቃ ጠፋ እና አባ የሚባሉ ሰው በሆነ ቦታ አቃቸው ነበርና እሳቸውን ቤት አስቀምጬ ነበርና ያው ረጅም ታሪክ ነው ሌላ ጊዜ ኢንተረስትድ የሆናችሁ ሰዎች ምስክርነቱን በዝርዝር ትጠይቁኛላችሁ የሆነ እኔ ቤት የሆነ ነገር ነው መናገራችሁ እና በኋላ የእቃው አይነት በዛን ጊዜ ዲጂታል ካሜራ 8000 ብር ነበር። ዲጂታል ካሜራ አመላቹ ፍሎፒ ዲስክ ታቃላችሁ አይደል? ፍሎፒ ዲስክ ቀጥታ የሚገባበት ዲጂታል ካሜራ ነበር።
ና አንድ ነጋዴ ጓደኛ ነበርኝና እሱ አውሶኝ እሱ ቃን የጠፋው በኋላ ይዛቃ መጥፋት ከወንድሞቼ ጋር በጣም በታስደነገጠን ተማሪ ነኝ ሰራ ነበር ትንሽ ጊዜና ተቅላላይ ነበርኝ የገንዘብ መጠን ለኮምፓሪዝን እንዲሆናችሁ ለሁለት አመት ትምርቴ ከነ ትራንስፖርቴ ከነ ምግቤ ከነ ኪራዬ ከነ ምናምኔ 21 ሺህ ብር ነበር እና 8 ሺህ ብር ሲጠፋ 21 ሺህ ብር ለሁለት አመት ያዘ ሰው 8 ሺህ ብር የሚከፍል ከሆነ ከባድ ፈተና ነው እና የዛ አቃ መጥፋት ማነው ትሬስ እናደርገው ከያየንበት ቀን ቃው የነበረበት ምናምን ምናምን ብቻ ሰውየው ወስደው ተገኙ በ99% እሳቸው ሊሆኑ እንደሚችሉ አወቀን ማለት ነው ከዛ እንዴት አርገን ጠይቃቸው ደግሞ ጠፉብን የሆነ ሁለት ቀን ሶስት ቀን መጣው ብለው በኋላ ትምህርት ቤት ሆኜ ክላስ እየተማርኩ መጡ አሉና ቤት ቁጭ አርገዋቸው ወንድሞቼ ጠሩኝ ከትምህርት ቤት እና መጣ እንግዲህ እርሶ የንቃ እንደወሰዱ አረጋግጠናል እና የንቃ ይመልሱልኝ እኔ ምንም አልፈልግም ሌላ እቃው የሰው ነው ይመልሱልኝ አልኩኝ ከዛ በጣም እርግጠኝነት ሄድን አዩና ደነገጡ ከዛ ቤተክርስቲያን እንሄዳለን የት ቤተክርስቲያን አንተ የምትሄድበት ቤተክርስቲያን ለምን እዛ ሂጄ ነው የምናገረው ለኔ ቤተክርስቲያን ሁሉም ቦታ ነው ያለውበትም ቤተክርስቲያን ነው እዛም ቤተክርስቲያን ነው ለኔ ልዩነት የለውም እኔ የምፈልገው እቃውን ነው አይ እቃው እዚህ የለም ደብረ ዘይት ነው ያለው ሰው ጋር ኦኬ ስለዚህ እኔና ጓደኛዬ ወጥ ፌደራል ፖሊስ የተበረ ጓደኛ ነበር እሱም ዳጋጣይም መጥቶ እሱ በጣም ተበሳጨ ይሄን ሰውዬ እስር ቤት መውሰድ አለብን ምናምን አለ ኖ እቃው ይገኝ ግድ የለም ከዛ ሰውዬው ብዙ ተናገሩ በቃ በህይወታቸው የደረሰባቸው ፈተናው ምናምን ሰይጣን እንደዚህ ገብቶ ምናምን አት አሉኝ ኤኒሃው ከዛ እቃው ብቻ ተመለሰ ለሰውዬው መለስኩኝ ለምን እንደምታወራን ይሄን ምሳሌ ይሄን ታሪክ ምሳሌ ሳይሆን ታሪክ ካላችሁ በዚህም ዘመን ሰዎች የሚመለከው በአንድ ስፍራ ነው ብለው ያስባሉ። እግዚአብሔር ያለው በአንድ የሆነ ቦታ ነው ብለው ያምናሉ። ይሄ ቲዮሪ አይደለም እንዳልኳችሁ። እኚህ ሰው ኃጢያታቸው ምናልባት መናዘዝ የለመዱት ወይንም ጥፋታቸው ሊናገሩ የሚፈልጉት ምህረት በሚያደርግ በእግዚአብሔር ፊት የት እሱ ይገኛል ተብሎ በሚታሰበት የሆነ ቦታ። በሳቸው ኮንቴክስት ቸርቻቹ አንተ የምታመልክበት እግዚአብሔር እዛ ስላለ እዛ ሄደን እንደው ምህረትን ምን ብጠይቅህ እግዚአብሔርን ምህረት ብጠይቅ እዛ ነው የሚሻለኝ ብለው አሰቡ እንዳልኳችሁ የዛሬ 17 18 ዓመት የሆነ ነገር ነው ምክንያቱም በዚህም ዘመን ላይ አንዳንድ ክርስትና ሆነው እንኳን ዲፋይን በሚደረጉ እምነቶች ውስጥ የእግዚአብሔርን መገኛ ስፍራ ከአንድ ቦታ ጋር ያያይዙታል ዮሐንስ ወንጌል ያነበብነው ምዕራፍ 4 ላይ ያለው ታሪክ ያቺ ሳምራዊት ሴት ተመሳሳይ ነገር ነው ስትናገር የነበረው አባቶቻችን የሚያመልኩት በዚህ ተራራ ነው የእግዚአብሔር መገኛ ያምልኮ ስፍራ ያ ተራራ ነው ኢየሱስ ግን ባለፈው ብያችኋለሁ መነሻዬን ነው ባለፈው ላልነበራችሁ ሰዎች እንድትነሱ አብራችሁን ኢየሱስ ግን የእውነተኛን አምልኮ መገለጫ ከዛ ተራራ ላይ እንድታነሳ ስለፈለገ ይህንን ምስጢር ተናገረ ይህ ምስጢር ያዲሱ ኪዳናችን ስለ አምልኮ ስላለን መረዳት መነሻ ብዬ ማስበው ነው አብ በእውነትና በመንፈስ የሚሰግዱለትን ይፈልጋል የሚሰገደው ዛጋ ብቻ አይደለም እሺ ያወራን ያለ ነው እውነተኛ አምልኮ በሚል ርዕስ ነው እውነተኛ አምልኮ ምንድነው እውነተኛ አምልኮ መረዳት ስለ እውነተኛ አምልኮ ያለን ግንዛቤ በደቀ መዝሙር ህይወታችን ኢየሱስ ክርስቶስን መስለን ልንኖር በመንወደው ህይወታችን ውስጥ እንደምታለው ኢምፕሊኬሽን አለው ስለእውነተኛ አምልኮ በገባን እውነት ወይንም በተረዳንበት መጠን ከእግዚአብሔር ጋር ያለንን ግንኙነት ይወስናል ባለፈው አንስቼላችኋለሁ የአምልኮን ሚስጥር መረዳት ብሎ ወንጌላዊ ያሬድ ወንድማችን አምልኮ በሚል መጽሐፉ ላይ በሰው ልጆች ውስጥ በጣም የቆዩ ጥያቄዎች አሉ። እኔ ማን ነኝ? ከየት መጣው?
ማን ፈጠረኝ? ለምን እኖራለሁ? በዚህ ምድር መጨረሻዬ ምንድነው? ኖሬ 7890 ከኖርኩ 120 700 መኖር ይፈልጋል? በጣም ነው መኖር የምንፈልገው ሁላችንም ብንጠየቅ። ምክንያቱም ከምድር ጋር የምንጣበቅበት ስታይላችን ምንም ጥርጥር የለውም እንደዛ እንደምንፈልግ። 120 ምናምን 700 በቃ ቢሰጠን አይደል? ማታ ስንጸልይ ነበር ስለ ዘላለማዊነትና እሱን ሁሉ እዚህ ይበንልን ፈልጋለን እኔ ነኝ። ስለዚህ እንደነዚህ አይነት በጣም ወሳኝ ጥያቄዎችን ስላምልኮ ስለ ትክክለኛ ስለ እውነተኛ አምልኮ ባለን መረዳቱስ መልስ ያገኛል እሱ ከተረዳ ነው። ስለዚህ ያንን ስለ አምልኮ መረዳታችን እነዚህ ጥያቄዎች በተገቢው እንደ እግዚአብሔር ቃል እንዲመለሱልን ይረዳናል ብለን ነበር። ባለፈው ሳምንት የተነጋገርነው በሙሉ አልደግመውም obviously ቀጥለን መሄድ ስላለብን የባለፈው ሳምንት ግዚያችንን የጨረስነው ስለ አምልኮ የብሉይ ኪዳን መጽሐፋችን ወይንም በብሉይ ኪዳናት ላይ በብሉይ ኪዳን ውስጥ ያሉ መጽሐፍት ከሚናገሩት ሐሳብ የተወሰኑትን በጣም ብዙ እግዚአብሔርን ቃል እናነሳ እንችላለን ግን እኔ እንደው ለምናገረው ነገር ማሳያ ይሆነኛል ብዬ ማምናቸውን እግዚአብሔርን ቃሎች አንስቼላችኋለሁ። እና ዛሬ ወደ አዲሱ ኪዳን ሄደን መጽሐፍ ቅዱሳችን ስለ እውነተኛ አምልኮ ምን ይላል የሚለውን እንመለከታለን። እንግዲህ አምልኮ መገለጫ አለው ብለናል ላስት ዊክ ትዚላችሁ እንደሆነ አምልኮ መገለጫ አለው። እውነተኛ አምልኮ ይገለጣል ማለት በልብ ነው ሙያ በልብ ነው ምናምን አይደለም። መገለጫ አለው እውነተኛ አምልኮ። መገለጫዎቹን ብለን እንደው በመሐሌንም እናገረው የሚቀጥሉትን የአዲስ ኪዳን ክፍሎችን ስንመለከት እንዲያያዝልኝ ስለምፈልግ ነው። የመጀመሪያው በንግግራችን ይገለጣል። ንግግራችን ውስጥ በዜማ በውዳሴ በአክብሮት ቃል ይገለጣል። እውነተኛ አምልኮ ንግግር ሊገልጠው ይችላል። ኦኬ የውሸት አይደለም የእውነት የሆነ ማለት ነው። የእውነት ዜማ ውዳሴ ያለበት ያክብሮት ቃል ያለ። ሁለተኛው ከልብ የሚመነጭ ነው። ከልብ የሚመነጭ ነው። ከልብ የሆነ ነው። እዛ ውስጥ ትህትናን መሰጠትን ፍርሃትን ይጨምራል። ንግግራችን ለንግግር ብቻ የሚገለጥ ሳይሆን ከልብ በሆነ በፍርሃት በመሰጠት በትህትና የሚቀርብ ነው። እንደገና ደግሞ ከልብ በዛ መልኩ የሚቀርብ ብቻ ሳይሆን ድርጊታዊም ነው። ተግባር አለው። የሚታይ የሚዳሰስ ሌሎች የሚመሰክሩት ተተግብሮ የሚታይ አዎ ከኔ ውጪ ሌሎች ሊያዩት የሚችሉት ነው። ስለዚህ እውነተኛ አምልኮን ባንዱ ብቻ ካስቀረን ሙሉ አይደለም። በጣም ባለፈው አንስቼላችኋለሁ በጣም በዚህ ዘመን በጣም የተለመደው በእኛም ኢቫንጀሊካል ጋራ ቃሎቻችን ያምልኮ ሳይረፍድ እንድረስ አምልኮ ሊያልፍ ይችላል በጊዜ እንውጣ በቃ አምልኮ ካደረሰ በኋላ ነው ደረስኩት በቃ ዛሬ ነበረው አምልኮ በቃ የሚገርም ነው እንላለን። ምን ማለታችን ዜማ ዝማሬ ይላል ሌላ አይደለም አይደል? ሰርጉ ላይ የነበረው አምልኮ የሚገርም ነው አላላችሁ ብለና እንግዲህ እንደዛ እየተባላፋችን ይሄ ቃል ስለገባ እያሰብን ያለነው ላብ በላብ ሆነን እንክትክት ብለን በተለያየ ሙዚቃ አይነት ድብና አርገን ከዘመርን በቃ የሚገርም አምልኮ ነበር በቃ ዛሬ ጌታ ባረከ ብለን ነው የምንወጣው። እሱ የዜማ የምስጋና ቃሎች እግዚአብሔር ምናልባት ለነዛ ወገኖች ካደረገው ነገር የተነሳ ምንም በተለያየ መልክ ያ ሁሉም ስላለ ዘንድሮ በተለያየ መልክ የገለጠ ነው አይደለ? ስለዚህ አንድ ነው ንግግራችን የገለጠው። እዛ ጋ እውነተኛ አምልኮ ብለን ሁሉ ነገር ጀምረን ከጨረስን ከንግግር ያለፈ አይደለም አይደል? ከሙዚቃና ከንግግር ከዜማ በዜማ ከተገለጡ ቃላት የተከሸነ ቃላት የለኝም ምናምን ብለን ነው የለኝም ነው አለኝ። እሺ እና
ቃሎቻችን ናቸው እነት ነው እሱ አንዱ አምልኮ ነው እንመጣለን ማለት ዳዊትም ይናገራል ግን ወገኖቼ እሱ ዴፊኒሽናችን በጣም ቁንጽል ሆኖ እዛው ተጀምሮ እዛው ስለጨረስን ከዝማሬ በኋላ ስላለው ህይወት ሁላችንም ጉዳያችን አልሆነ ለዛ ነው የተቸገረን ስላልና ይሄንን ነገር እንደገና ማየት አለብን እውነተኛ አምልኮ መዘመር ብቻ አይደለም ወደ ቤተክርስቲያን ስንመጣ እየተሰበሰብን ያለነው በዝማሬ አምልከን ጀምረን አምልኮ ጨርሻለሁ ብለን በቃ አምልኮ ስላለቀ ብለን ዝመዝሙሩ ካለቀ በኋላ ወተን ምን ነው ይድከውነ ሊትራሊ እንደዛ የሚያስቡ ሰዎች አሉ። በጣም ቁንጽል የሆነ ነው እሱ አንድ ነው ምክንያቱም እግዚአብሔርን በንግግራችን ከልባችን የመነጨውን ያንን ትህትና ያንን መሰጠት ያንን ፍርሃት ንግግሮቻችን ሊገልጧቸው ስለሚችሉ እነሱ ንግግሮች ያምልኮ አንዱ አካል ናቸው እንጂ ያምልኮ መጀመሪያና መጨረሻ አይደለም ወደ አዲሱ ኪዳን ስንመጣ እናነሳዋለን ሶ የመጀመሪያው ዕብራውያን 13 ከ15 ከ16 ላይ የእግዚአብሔር ቃል የሚለውን በንመለከት በአዲሱ መደበኛ ትርጉም ነው የምትጠቀመው ምሰጣችሁ ክፍሎች ሁሉ ሳነብም እነሱን ነው እንገልጣው ዕብራውያን ምዕራፍ 13 ከ15 ከ16 እንደዚህ ይላል እግዚአብሔር ቃል ስለዚህ ዘወትር የምስጋናን መስዋዕት ይሄውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካይነት ለእግዚአብሔር እናቀርብ ደግሞም መልካም ማድረግንና ያላችሁን ከሌሎች ጋር መካፈልን አትርሱ እግዚአብሔር ደስ የሚሰኘው እንደዚህ ባለ መስዋዕት ነው 15ን አንብበው እናቆም ቅድም እናያልኳችሁ ነበር የከንፈሮቻችን ፍሬ ለስሙ የሚመሰክሩ የሚናገሩ ንግግሮቻችን የታጨቁባቸው ቃሎቻችን እንዲቀርቡ መጽሐፍ ቅዱስ ይነግረናል መልካም ነው ደግሞም ይላል ከዛ በኋላ ማድረግ የሚባል አለ ድርጊት አለ መልካም ማድረግ ያላችሁን ከሌሎች ጋር መካፈል እግዚአብሔር ደስ የሚሰኘው በእንደዚህ ባለ መስዋዕት ነው እሺ አምልኮ መስዋዕት አለ ወይም መስዋዕት ነው ለኔ ወደ እውነተኛ አምልኮ ስንመጣ መስዋዕት ከሌለው እውነተኛነቱን ጥያቄ ውስጥ አስገባለ ይሄን ነገር በደንብ በኮንቴክስት እንድትይዙልኝ ፈልጋለሁ ምክንያቱም ሐሰተኛ የሆኑ አምልኮች መስዋዕት ሊኖራቸው ይችላል ልክ ያልሆነ ግን ከእግዚአብሔር አንጻር እግዚአብሔር የሚፈልገውን እግዚአብሔርን ደስ የሚያሰኘው እንደዚህ ባለው መስዋዕት ነው መስዋዕት ማለት የሚከፈል ዋጋ የሚያወጣ ነገር ነው መስዋዕት ዋጋ መክፈል አለበት ክርስቶስ ኢየሱስ መስዋዕት ነው አይደል ነው ነፍሱን አሳልፎ በመስጠት ክብሩን ትቶ በመውረድ ፊልጵስዩስ ላይ እንደሚናገረው የባሪያን መልክ በመያዝ የማይገባው ስፍራ ላይ ወርዶ ተገኝቶ መስዋዕትነት ነው የከፈለው ስለዚህ እግዚአብሔር ደስ የሚሰኘው መስዋዕት አዲሱ ኪዳናችን ላይ የዕብራውያን ጻፊ የሚነግረን አምልኳችን ወይም መስዋዕታችን ውስጥ እግዚአብሔርን ደስ አሰኝቶ እንዲገለጥ ከመፈለገው ነገር አንደኛው መልካም ማድረግ የሚባልና ከሌሎች ጋር ያላችሁን ማካፈል ይጨምራል ይለናል ስለዚህ አምልኮ ከንግግር ፍሬ አልፎ መልካም ማድረግ የሚባልን እንደገና ደግሞ ለሌሎች ማካፈል የሚባልን መስዋዕትነት የሚጠይቅ ሚያም ሚቆረቁር ከዚህ ያ አንዳንዶቻችሁ ስለምታረጉት ችግር የለም እንጂኛ ማል ሜሪላንድ ያለው ወዳጃችሁ በጣም ራይድ ፈልግ ያለው ባካችሁን ኑልኝ ከቨርጂና ቢላችሁ እንዳልኳችሁ ታረጋላችሁ እናንተ ያው መጣው ብላችሁ ምትሄዱ ወገኖች ጌታ ይባርካችሁ ኡበራቲዝም ኡበር ከሌለ ነው ከዚህ ለዘዘለ ወይ ለሱ መስዋዕት ነው ሰማው እየከፈለ ነው ግን ምን አለ
መስዋዕት መክፈል የሚባል በቀውስታችን ቢገባ እንዳልኳችሁ የሚቻለው ነገር ነው። ከባባዱን ሳነሳ ያው ትንሽ እግዚአብሔር ግን እንደዚህ አይነት ተግባራው ያለው የሆነ ድርጊት ያለበት መቆረስ የሚባል ዋጋ መክፈል የሚባል መስዋዕትነት ያለበትን አምልኮ ይፈልጋል። እሺ እመጣላችኋለሁ በኋላ ለምን እንደው እግዚአብሔር እንደዚህ አይነት መስዋዕት የሚጠይቀው። እግዚአብሔር አሁን እዚህ ጋር ከመናየው ነገር ምናልባት በጣም እግዚአብሔር የሚፈልገው ከልባችን የሆነ አንደበቶቻችን የሚናገሯቸውን እግዚአብሔርን ስለማክበራችን እግዚአብሔርን ስለመውደዳችን እግዚአብሔርን ስለማመስገናችን የምንገልጥባቸው ንግግሮችን ይፈልጋል። ግን የሚገርማችሁ ተግባራዊ ነገር ስለወንድማችን ከጎን ካለው ከባልንጀራችን ጋር ባለ ግንኙነት ላይ መገለጥ ስላለበት ነው እንደዚህ አይነት ተዛዛት የሚሰጠን። እኛ ለእግዚአብሔር ራይድ አንሰጠው። እኛ ለእግዚአብሔር ገንዘብ አንሰጠው። ለእግዚአብሔር ቤት ስራ ለስራው ነው ገንዘብ የምንሰጠው እንጂ ለእግዚአብሔር አይደል። አንተ እግዚአብሔር የኛን እግዚአብሔር ዶላር ምን ያደርግለታል? ሊትራሊ ካሽ ለእግዚአብሔር ምን ያደርግለታል? ለወንድማችን ግን ያስፈልገዋል። እመጣበታለሁ። ምክንያቱም ያምልኳችን ድርጊት ከእግዚአብሔር አንጻር ብቻ ሳይሆን ከወንድማችን ቤተክርስቲያን ብለን ከምን ተረጉመው የክርስቶስ አካል ከሆኑን ጋር ባለን ግንኙነት ላይ የሚገለጥ መሆን አለበት። የኔ እውነተኛ አምልኮ ብዬ መጽሐፍ ቅዱሴን ሰማር ሳጠና የተረዳሁት ወይም መናገርም የምፈልገው እሱን ነው። ድርጊት የሌለበት ተግባር የሌለበት ከወንድሜ ጋር ባለኝ ግንኙነት የማይገለጥ አምልኮ እግዚአብሔርም ደስ የሚሰኝበት አይደለም። መስዋዕትነት የለበትም። ይሄ እንዳልኳችሁ ድርጊታዊ ሐሳቡን የሚገልጥልኝ ነው። ዕብራውያን 12 ላይ እዛው 28 ላይ ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን ይላል። ይሄው አሁንም ከአንደበታችን የሚወጣ የምስጋናችንን ፍሬ ወይንም ንግግሮቻችን ይጠቅስና ደግሞ ሚልና ደስ በሚያሰኘው መንገድ የእግዚአብሔር መንገድ ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናመልከው አምላካችን የሚያጠፋ ሰዓት ነውና ይላል። እግዚአብሔርን ደስ የሚያሰኘው መንገድ አለ። መንገዱን መከተል፣ መንገዱን መፈለግ፣ መንገዱን ማወቅ ጨምሮ አክብሮትና ፍርሃት። እሺ አክብሮትና ፍርሃት ምንድን ነው? እግዚአብሔርን ማክበራችን በምን ይገለጣል? እግዚአብሔር እንደምንፈራ በምን ይገለጣል? ቀደም ማህስትል ነበረ በድፍረት ስንል እግዚአብሔር በሰጠን ፕሪቪሌጅ የምንቀርብበት ድፍረታችን እንደሚል በክርስቶስ ያለ በክርስቶስ ኢየሱስ በኩል መግባት ስለተሰጠን በሚል ሆኖ ፍርሃታችንም የአክብሮት ፍርሃት ፍራታችንም የእግዚአብሔር ዲዘርቭ ስለሚያደርግ ስለሚገባው አምላክ ስለሆነ ትልቅ ስለሆነ። በነገራችን ላይ የእውነት መፍራት አለብን እግዚአብሔር ማለት የእግዚአብሔርን ትልቅነት አስባችኋል? የእግዚአብሔርን ኃያልነት የእግዚአብሔርን ይሄንን ኤክስፕሎር ተደርጎ ያላለቀን ዩኒቨርስ የፈጠረ then ሚገዛ ሁሉን በስርዓት የሚመራ የሰው ልጅ ደግሞ ይሄንን እኛን ሳይንስ አጥንቶን ያልጨረሰን ሁልጊዜ አዳዲስ ዲስከቨሪ ያለበትን እኔ እስከማቀው ቅርብ ጊዜ ነው ዲኤንኤ ሲኩዌንሲንጉ በኮምፒውተር እርዳታ የተተነተነው። ቅርብ ጊዜ አይደል? የዛሬ ለዛን 10 ይርስ ነው። ገና ሱስ ገና ማአት ሪሰርች እየተሰራ ነው። በቃ ሰው ከሁለት ሴል እንዴት ይጀምራል ስታስቡት? ባይን ከመይታይ ነገር
በዘጠኝ ወር ስትራክቸር ይዞ ተወልዶ አድጎ ድንቅ የሆነ እግዚአብሔር ይሄንን ሁሉ ፍጥረት የፈጠረ አምላክ እንዴት አይፈራም በእኛ? የሆነስና እግዚአብሔር በጣም ትልቅ አምላክ ስለሆነ በጣም ትልቅ አምላክ ነው። እግዚአብሔር በጣም ድንቅ እግዚአብሔርን አውቀን አንጨርስ ልናውቀው ማንችል በተገለጠልን እንድናውቀው በገለጠልን በቃሉ ውስጥ እግዚአብሔርን ማወቅ ሆኖልናል። ግን እግዚአብሔር በዚች አምሮ በወሰናት ገባን በመንለው ልክ አይደለም። ለዚህ ነው ዘንድሮ ድፍረቱ የበዛ ሰዎች እግዚአብሔርን አውርደውት እንደ ጓደኛ ዶላር መንዛሪ ምናምን አይደል የሆነ ኪስ ባንክ ውስጥ አካውንትስ ብር የሚያስገባ አዛዋለው ለዘዘላችሁ ወይ ምናምን እየተባለ እግዚአብሔር የቆሎ ጓደኛ ሆኖ ዲፋይን የተደረገው በጣም ስተት እኮ ነው። እግዚአብሔር የኛን ፍርሃት የኛን አክብሮት ይፈልጋል ይገባል። ላስት ዊክ አይተናል እግዚአብሔር ቀናተኛ አምላክ ነው ስንል ለብቻው የሚገባውን ክብርና የሚገባውን ፍርሃት ይፈልጋል። እሱን ደግሞ ከኛ ጋር ባለው ሪሌሽንሺፕ ውስጥ ነው እግዚአብሔር አስተውቆን ነው የሚጠይቀን ባይዘው። ስለዚህ እውነተኛ አምልኳችን ከልባችን የሚመነጭ አክብሮትና ፍርሃት ያለበት ነው። ይሄንን ባይዘው ራሳችሁ ነው የምታውቁት። አንዳንድ ድርጊቶቻችን እግዚአብሔርን የመፍራትና ያለ መፍራት ይሁን ሊገለጥ ይችላል። አንዳንድ የንግግሮቻችን ይዘት እግዚአብሔርን የሚፈራ ነው የማይፈራ ሊያሳይ ይችላል። ግን የልባችንን ከእግዚአብሔር በቀር ማን ይመረምራል? እኔ እዚህ ስመጣ እግዚአብሔርን እየፈራሁን በድፍረት እያመስኩን ማን ያውቃል? መንፈስ ቅዱስና እኔ አንድ አቃለሁ። መንፈስ ቅዱስ ደግሞ ያውቃል። እግዚአብሔርን ስለማንዋሸው እግዚአብሔር ያውቃል። ስለዚህ ወደ እግዚአብሔር ፊት ቀርበን ከእግዚአብሔር ጋር ስናወራ ባለን ሰዓት ብቻ ሳይሆን በየትኛውም የህይወታችን ሰዓትና ጊዜ በየትኛውም ሁኔታዎች መካከል እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ እግዚአብሔርን ደስ በሚያሰኘው መንገድ ማምለክን እግዚአብሔር ይፈልጋል። እውነተኛ አምልኮ እሱ አለው። ይሄ ከአንድ ቦታ ከሚደረግ አንድ ስፍራ ላይ ተጣብቆ አንድን ቦታ ብቻ አምልኮ ማድረግ ከሚፈልገው አስተሳሰብ ውጪ እንደሆነ የሚያረጋግጥ ነው ባይዘው። ምክንያቱም እግዚአብሔርን ምንፈራው ቸርች ቤት ነው። እዚህ ምናም 83 34 ምናም ስብቻኩ አይደለም እኛ እዚህ ቆይመጣ ነው የዛሬ 2 አመት ነው ተከራይተን የገባ ነው እንጂ የምናምን የቨርጂኒያ ሶሻል ምናምን ኦፊስ ነበር የቦታ። ቸርች ማለት የቅዱሳን ህብረት wherever we are በክርስቶስ ኢየሱስ ድነን ህብረት የምናደርግ አብረን የምንገኝበትን መሰባሰብን ነው አይደለ ቤተክርስቲያን የምንለው እንጂ። ለዚህ ነው ልክ እዚህ በሩ ጋር ስንገባ በቃ ንግግራችን ተቀይሮ ምናምን ምናምን መሆን የሌለበት ለዛ ነው። ያን ፊዚካል ኢስ ናቲንግ ፊዚካል ፕላስ ኢስ ናቲንግ። እግዚአብሔርን ምንፈራው ስንነዳ ለብቻችን ሰውን ስናናገር በረን ሌላ ሀገር ቫኬሽን ሄደን የሚያዩን ሰዎች በሌሉበት ማንንም በሌለበት እግዚአብሔር ስላለ አክብሮታችን ሁሉ ወታ ነው። ስለዚህ የዛን ጊዜ ነው በእውነት ከእግዚአብሔር ጋር ባለን ግንኙነት እውነተኛውን አምልኳችንን ኤክሰርሳይዝ እያደረግን እንደሆነ ለራሳችንም ለጌታም ማሳየት የምንችለው። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ ከ5 ከ8 እንግዲህ ያው እኔ አንድን ክፍል ብቻ ኤክስፖዝ እያደረኩ ስላልሆነ ይሄንን ርዕሴን ነው እየተናገርኩ ያለውና ይደግፉልኛል ብዬ ማምናቸውን እግዚአብሔርን ቃሎች ያነሳሁ ያሳያችሁ ያለው ሉቃስ ወንጌል ምዕራፍ 4 ከ5 ከ8 ላይ እዛ ክፍል እንደምታስታውት ሰይጣን ኢየሱስን ሲፈትነው ከሰጠው ከኦፈር ካደረገው ነገር አንደኛው እንደው ወድቀ በሰግድልኝ አለ ሰይጣን። ና ኢየሱስ ምን አለው? ለጌታ ለአምላክህ ስገድ እርሱን ብቻ
አምልክ ተብሎ ተጽፏል አለ። ለጌታ ለአምላክ ስገድ እርሱን ብቻ አምልክ። ይሄ የኢየሱስ መልስ ነው። ሰይጣን ሲዩዶ ወርሺፕ ዲማንድ ሊያረጋን ይችላል። አምልኮ የሚመስል ጥያቄ ሊያቀርብ ይችላል። እንዳንሸወድ ወገኖቼ፣ ኢየሱስን ሞክሮታል ሰይጣን እንዲያመልከው። ሰውንማ በደንብ ይጠይቃል። አትጠራጠሩ። እኛን በተለያየ መንገድ ነው የሚጠይቀን። ኢየሱስን የሞከረ ሰይጣን ለኛ እንደው ሻይ የሚያርግ አፍሮ እነሱ እንዴት ጠይቃቸዋል? አልችላቸውም ሚል ይመስላቸዋል? ኢየሱስ ማን እንደሆነ እኮ ያውቃል ሰይጣን አይደለ? ልታሰቃየን መጣ ብሎ ተጫጫው የለውን በታ ላይ? እኛ በደንብ እንጠየቃለን። ስለዚህ ወገኖቼ ኢየሱስ ክርስቶስ እንዳለ የሚሰግደው ለጌታ ለአምላክ ለሆነ የሚመለከው እሱ ብቻ እግዚአብሔር ብቻ እንደሆነ በግልጽ መናገር አለብን። ምክንያቱም አምልኮ ለእግዚአብሔር ብቻ ነው። የኢየሱስ መልስ ነው። እውነተኛ አምልኮ ለማን ብቻ ነው? ለእግዚአብሔር ብቻ ነው። የሚሰገደው እግዚአብሔር የሚሰገድለት እግዚአብሔር ብቻ ነው። እሺ ይህችኛዋ የመጨረሻው ሐሳቤ ነው። እንግዲህ ወደሚቀጥሉት ነገሮች ከመዲ በፊት ከአዲስ ኪዳን ክፍሎች ማነሳላችሁ ማርቆስ 12 ላይ ከ30 እስከ 31 ሉቃስ 10 27 እነዚህ አንድ አይነት የወንጌላት ይህን ተመሳሳይ ሐሳብ ሶስቱ ወንጌላት የገለጡት ሐሳብ ነው። ሶስቱን ቦታ እናገኛለን። የማርቆስን ብቻ بنመለከት እንዳልኳችሁ ማርቆስ 12:30 እስከ 31 ሉቃስ 10:27 እና ማቴዎስ 22 ከ37 እስከ 39 ላይ ሶስቱም ተመሳሳይ ሐሳብ ላይ ያላቸው አንተም ጌታ አምላክህን በፍጹም ልብ በፍጹም ነፍስህ በፍጹም ሐሳብህና በፍጹም ኃይልህ ውደድ። ሁለተኛውም ይሄ ነው፣ ባልንጀራህን እንደ ራስህ ውደድ። ይሄ ለኔ የእውነተኛ አምልኮ መገለጫ ነው ብዬ አምናለሁ። ምክንያቱም ሁለት ሜን የሚባሉ የሰው ልጅ እንዲያደርጋቸው እግዚአብሔር ከሚፈልጋቸው ነገሮች ሁለቱን ሜጀር ነገሮችን ይዟል። አንደኛ ከእግዚአብሔር ጋር ያለን ግንኙነት፣ ሁለተኛ ከሰው ጋር ያለን ግንኙነት ዲፋይን ያደርጋል። ይሄ ዘዳግም 6:5 ላይ በተመሳሳይ የተነገረ ቃል ነው። በዚህ አይነት ሐሳብ የቀረበው እግዚአብሔር አምላክህን በፍጹም ልብ ነፍስ ፍጹም የሆነ ሐሳብህን እና ፍጹም የሆነ ኃይልህን ይዘህ ውደደው። እግዚአብሔርን እንደዚህ መውደድ ይቻላል ወይ? ይቻላል። መጽሐፍ ቅዱስ ይነግረን እንደዚህ መውደድ ስለሚቻል። ይሄ ፍጹምነት ምንም ሳይቀር ሙሉ በሙሉ ጥግ ድረስ የሚባል ነገር ካለው ጥግ ድረስ ተሄዶ የሚደረግ ነው። የመጨረሻው ልናደርግ ምን ይችላል ነገር ምን አደርግበት ነው። በዚህ ያህል መውደድ ከአምላክ ውጪ ሌላ ሊወደድ ሚኖር አይገባም። የጌታ የአምላካችንን ስፍራ የእግዚአብሔርን ስፍራ እግዚአብሔርን የምንወድበትን መውደድ
በዚህ ነው ያልክ የሚተካ ነገር ከመጣ እሱ አምላካችን ሆኗል ወይም ጣዖት ሚለው አገላለጽ ጣዖት ማለት የሚመለክ ማለት አይደል የሚሰገድለት የሚሰዋ ያድናናል የተባለ ማለት ነው እስራኤል ሲያደርግ የነበረው ስለዚህ መውደዳችን መሰጠታችን በዚህ ነው ያልክ ለሆነ ለሌላ ከእግዚአብሔር አምላክ ውጪ ከሆነ እሱ የተተካ አምላክ ነው በእግዚአብሔር የተተካ አምላክ ሆኗል ይሄ by the way እንግዲህ የሰው ልጅ እናቴን ወዳለው ይላል ሚስቴን ወዳለው ይላል አባቴን ወዳለው ይላል እህቴን ወዳለው ይላል ብዙም ይወዳቸው በተሰባይ ግንኙነቶች ሊኖሩ ይችላሉ አገሬን ወዳለው ይላል ቸርቼን ወዳለው ይላል ብዙ ነገር የመውደዳችን ልክ ፍጹም ልባችን የተሰጠበት ፍጹም ነፍሳችንን የወሰደ የተማረክንበት ፍጹም ሐሳባችን የተያዘበት ፍጹም ኃይላችንን ዲቮት ምናረግበት ከሆነ እሱ አምላክ ነው እውነተኛው አምልኮ ይህንን ፍጹምነት ለእግዚአብሔር ለጌታ አምላክህ አድርጋም ስለዚህ ወገኖቼ እውነተኛ የሆነው መውደዳችን ጥልቅ የሆነው ፍቅራችን የሚገለጠው ለእግዚአብሔር ነው። እውነተኛ አምልኮስ ጥልቅ የሆነ ፍቅር መገለጫ ቅድም እንዳልኳችሁ መገለጫዎች ስላሉት። ሁለተኛው ሪሌሽንሺፓችን ከሰው ጋር ቅድም ያልኳችሁ መልካም እንድናደርግ እግዚአብሔር የሚጠይቀን ካለ አካፍለው መስዋዕት ሁን ይያለም ይጠይቀን ባልንጀራህን እንደራስህ ውደድ ቀድም ያነሳውላችሁን ቻሌንጅ ላምጣላችሁ ለወገኖቻችን መስዋዕት ማን ሆነው እንደዚህ አይነት መውደድ ስለሌለን እንደራሳችን አንወዳቸው ወንድሞቻችንን በጌታ ያዩትን ተውት እንደራሳችን አንወዳቸው ስለዚህ ዋጋ ክፈሉ ስንባል በጣም እንቸገራለን በጣም ግን ጌታ አምላካችንን እንድንወደው በተነገረን ቋንቋ በዛው ልክ ባልንጀራህን እንደራስ ውደድ መውደድ የአምልኮ የእውነተኛ አምልኮ አንድ ኤሌመንት ነው ባይ ዘ ወይ መጽሐፍ ቅዱሳችን ስለ ሪሌሽንሺፖቻችን ከባልንጀራ ጋር ከጎረቤት ጋር ከወንድም ጋር ከእህት ጋር ከቤተክርስቲያን ጋር ከቅዱሳን ጋር ያያለን የሚለን በሙሉ ፓኬጅ እዚህ ውስጥ ነው ያለው ሁለተኛው ኤሌመንት ውስጥ ነው በዚህ ፓኬጅ ማየት አለብን ሁለተኛውን አምልኮ በዚህ መልኩ ማየት አለብን እሺ ሁለተኛው አምልኮ እንግዲህ ሰማራይዝ ባረግላችሁ ከውስጥ የሚመነጭ ከልብ የሚመነጭ ጥልቅ አድናቆት ፍቅር አክብሮትና መገዛትን በተግባር በመግለጥ የምንኖረው የህይወት ዘዬ ነው is a life style ህይወት ነው መርህ የተሞላ ህይወት ነው ስርዓት አይደለም በነገራችን ላይ ስርዓት ከሆነ ሐሰተኛ አምልኮ ነው የሚሆነው አተጣራጥ ምክንያቱም ስርዓት የሚለው የአማርኛ ትርጉም የእንግሊዝኛው ሲስተም ማለት አይደለም ለኔ ስርዓት የተለመደ ለምን እንደሚደረግ የማናቀው ግን እንድናደርገው የሆነ ፓተርን ተሰጥቶን የምናደርገው ጉዳይ ነው somebody ያስጀምረናል ለምን ብለን አንጠይቅም እንገባበታለን ደጋግመን እንፈጽመዋለን ምክንያቱም እንደነው እንደምታደርገው ሲባል መልስ የለንም ክርስትናችን ውስጥ እንደዚህ አይነት ፓተርኖች አሉ። ለምን እንደምናደርጋቸው ማናቃቸው? በቃ ሃይማኖታይ ስርዓት ይሆኑብን። አንደኛው እኔ ይሄ አምልኮ ብለን ዲፋይን ያደርግነው ካንሰፕት ይመስለኛል። ስለዚህ እውነተኛ አምልኮ
በእግዚአብሔር ቤት ከእግዚአብሔር ጋር ባለን ግንኙነት ውስጥ ከውስጣችን ከልባችን የሚመነጭ ነው። ጥልቅ አድናቆት ለእግዚአብሔር፣ ጥልቅ ፍቅር ለእግዚአብሔር፣ ጥልቅ አክብሮት ለእግዚአብሔር፣ ጥልቅ መገዛት ለእግዚአብሔር ያለው ሆኖ በድርጊታችን በተግባራችን እየተገለጠ የምንኖረው ህይወታችን ነው። ወገኖቼ ህይወታችን ነው። ከዚህ ስታንዳርድ ሌላ ህይወት ከኖርን ወደዛ ወደ እውነተኛው የአምልኮ ህይወት መመለስ አለብን። እሱ ነው የሚያስፈልገን፣ እሱ ነው የሚያመልጠን። ከተም at the end of the day እመጣበታለሁ። ይሄ ህይወታችን መጀመሪያም መግቢያ ላይ እንዳልኳችሁ የደቀ መዝሙር ህይወታችንን አይነት የሚወስን ነው። ምን አይነት ደቀ መዝሙር ነን? ይሄንን ህይወት ለመኖር መጨከናችን ከእግዚአብሔር ጋራ ሊኖርን ለምንፈልገው relationship ማሳያ ነው። ቁርጠኛ ነን ወይ? ከእግዚአብሔር ጋራ ኮኔክት አድርገን fellowship አድርገን እግዚአብሔርን አምላክ አድርገን ነው ልንኖር ቁርጠኞች ነን ወይ? እሱን ይወስናል። በዚህ የህይወት ለውጥ ውስጥ በዚህ የህይወት ዘይ ውስጥ እውነተኛ አምልኮ ያስተሳሰብን ያመለካከትን የልባችንን ለውጥ ይፈልጋል። የለውጥ መንገድን ደግሞ ይሻል። እውነተኛ አምልኮን ኤክሰርሳይዝ ባደረግን ቁጥር የተለወጠ ህይወት እየኖርን ለመሄድ ዲማንድ ያደርገናል። መስዋዕትነት የሚባለው እዛ ጋር ይመጣል። አምልኮ መስዋዕትነት ስለሆነ በጣም እንድንጥላቸው እግዚአብሔር የሚጠይቀን ነገር አለ። ቀቅድም እንዳልኳችሁ ለወንድሞቻችን ለእህቶቻችን ደራሳችን ወደናቸው እንድንኖር ሲያስፈልግ በጣም ብዙ ነገር እንድንጥል በጣም ብዙ ነገር። ይሄ ነው እንግዲህ ከመዘመር ከመጸለይ ከማገልገል በእግዚአብሔር ቤት ጉድ ጉድ ይያልን ከመግባት ከመውጣት ያለፈ ህይወት እንደሆነ የሚያሳየን። አደራብዬ እንደው ደግሜ ላነሳላችሁ ከመጽሐፍ ቅዱስም ስለሚናገር ኢሳይያስ 29:13 ላይ እግዚአብሔር እንዲህ ይላል ይላል ይህ ህዝብ በአፉ ወደ እኔ ይቀርባል በከንፈሩም ያከብረኛል ልቡ ግን ከኔ ራቀ ነው። የሚያመልከኝም ሰው ባስተማረው ሰው ሰራሽ ስርዓት ብቻ ነው። አዲስ መደበኛ ትርጉም እንደዚህ ነው። የሚያመልከኝ ሰው ሰራሽ የሆነ ስርዓት አለ። ባፉ ብቻ መናገር ለምዷል። ከንፈሩ ያከበረ ይመስላል ልቡን ግን ሳይው የለም ይላል። ለዚህ ነው አደራምላችሁ ለራሴ እግዚአብሔር ሲያየን እንደዚህ አይነት ነው ያንተ ህይወት ከሚለን መዘመር ትችላለ ምንም ማያቀተም ባፍ ከንፈርህ የሚናገረው ነገር በጣም ቋንቋው ያክብሮት ይመስላል ልብ ግን ልብሽ ግን ካለን ጌታ በጣም አደገኛ ነው። የሚያመልከኝም ሰው ባስተማረው ሰው ሰራሽ ስርዓት። ስለዚህ በዚህ ዘመን ወገኖቼ ያንናናችን ራሳችንን ቆመን የምናመልከውን አምላክ በትክክል አውቀን ከዛ አምላክ ጋር ያለን ግንኙነት እውነተኛ የሆነ የአምልኮ ህይወት መሆኑን መፈተሽ አለብን። ሰው ሰራሽ ስርዓት ውስጥ ከገባን እንጠፋለን። እግዚአብሔር እንደዚህ ነው የሚለው። ቀደም እንዳልኳችሁ ስለዚህ አንደኛው እግዚአብሔር ደስ የማይሰኝበት ወይንም ደግሞ እዚህ ጋርም እግዚአብሔር መቼምንን ኢንዶርስ ያደረገው አይደለም አንድ እንደዚህ አይነት ሰው በከንፈሩ ያከበረው ባፉ ቃል የሚናገረው ነገር የጣፈጠ እየመሰለ ግን ልቡ ከራቀ ሰው ሰራሽ ስርዓት ውስጥ እየኖር ያለን ያመለከ የመሰለው ግን አምልኮ ያልሆነን አምልኮ እኛ
እንግዲህ እግዚአብሔር ደስ የማይሰኝበት አምልኮ ነው ማለት እንችላለን። እግዚአብሔር ልብን ስለሚመረምር በልብ የሚገለጠውንም ስለሚያይ ከዛ ደግሞ ድርጊትንም ስለሚጨምር አንደኛ ቆሮንቶስ ምዕራፍ 10 ላይ ማክሰኞ በጣም በሚገርም ሁኔታ እየተማርን ነው፣ ይሄንን መጽሐፍ እያጠናን ነው ከፓስተሮቻችን ጋር እና አንደኛ ቆሮንቶስ 10:31 ላይ እንግዲህ ስትበሉም ሆነ ስትጠጡ ወይንም ማንኛውንም ነገር ስታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እስከታች እስከ መብልና መጠጥ እንኳን ማሰብ ካለብን እግዚአብሔር የሚከብርበት እግዚአብሔር ደስ የሚሰኝበት እግዚአብሔርን መውደዴ የሚታይበት እግዚአብሔርን መፍራቴ እግዚአብሔርን ለእግዚአብሔር ያለኝ ፍርሃት ለእግዚአብሔር ያለኝ አድናቆት የሚገለጥበት ነው ወይ? የምናደርገውን ሁሉ ለእግዚአብሔር ክብር እንድናደርግ እሱን ካደረግን ደግሞ የእውነተኛ አምልኮ ህይወት እንዳለን ምልክት ነው። ሊትራሊ በመብልና በመጠጥ ጉዳይ በተነሳ በቆሮንቶስ ቤተክርስቲያን በነበረ ጉዳይ ሐዋርያው ጳውሎስ ይህንን በብዙ ዝርዝር እየተናገረ የነበረበት ክፍል ነው። ስለዚህ at the end of the day የምናደርገው ነገር ለእግዚአብሔር ክብር ይሆናል ወይ? እግዚአብሔር የሚከብርበት ነው ወይ? እግዚአብሔር ኢንዶርስ ያደርጋል፣ እግዚአብሔር ደስ ይሰኝበታል ወይ? ክብሩ ይመጣል ወይ? ሰዎች ያንን አይተው እግዚአብሔርን ያከብሩበታል ወይ? እሱ ጥያቄ ነው የሚሆነው። ና እነዛን አይ ቲንክ በነጻነታቸው ብዙ ማድረግ የፈለጉትን ሰዎች ለአይሁድም ሆነ ለግሪኮች ወይም ለእግዚአብሔር ቤተክርስቲያን መሰናክላት ሆኑ። ይሄ ህይወታቸውን አይቶ እነዚህን ወገኖች የቆሮንቶስ ቅዱሳን ባላችሁ ነጻነት እየኖራችሁ እያሰናከላችሁ ነው። ከእናንተ አንጻር ነጻነት ሊሆን ይችላል የምታደርጉት ነገር፣ ግን ጥንቃቄው ህይወታችሁ ሲመነዘር ሌሎችን አታሰናክሉ። ወገኖች ሌሎችን ያሰናክልን ባለን በክርስቶስ ነጻነት እየፋነንን ከሄደን እውነተኛ አምልኮ አይደለም። መብቴ ነው እኔ አጭር ልብስ እናንተ አይናችሁን ከፈልጋችሁ በመነጽራችሁ ሸፍኑ እናም ብንል ዛም ያርክስላል ይለናል። እውነት ነው መብት ነው ማለት እኛ አጭር ለበስን ረጅም ለበስን ጸጉራችን ወላላ ሰራ ነው ወደፊት ሰራ ነው ወደ ግራ አረግ ነው ተቆረጥ ነው አሳደግ ነው ችግር የለውም። እግዚአብሔር ማለት ልባችን ውስጣችን ማለት የሚለው ነው። ከዛ ግን መጽሐፍ ቅዱሳችን ወንድም እህት ብሎ ደግሞ ከእግዚአብሔር ጋር እኩል እንዳለን ግንኙነት ከወንድምህም ጋር አስብ በቃ እውነተኛ አምልኮ እሱንም ይጨምራል ይላል። እሱን ኤክስክሉድ ማድረግ አንችልም አንፎርቹኔትሊ በቃ ቅዱሳን በቃ this is a life we decided to live ዋጋ መክፈል ካለባችሁ ክፈሉ እየተባለ ነው። መስዋዕትነት አለው ደስ አይልም ማለት አንዴ በቀንት ምን አይነት ጭንቀት ነው ማለት አይደለም። ይሄ በፍቅር የሚደረግ ከመውደድ የሚመጣ ነው። ምንጩ መውደድ ነው። ለምን እንደው በሚቀጥለው ፕሮባብሊ እናየዋለን። ለምን እንደው እውነተኛ አምልኮ እግዚአብሔር ከኛ ዲማንድ የሚያደርገው ሪሌሽንሺፓችንን ዲፋይን የሚያደርገው እሱ ነው። በቃ it's about relationship with God በክርስቶስ ኢየሱስ ኤስታብሊሽ የተደረገልን ሪሌሽንሺፕ ይሄንን ህይወት ዲማንድ ያደርጋል። በቃ ያንን ህይወት ኢንጆይ ለማድረግ ነው። እሺ ኔክስት እንቀጥላና አንድ ይጨመርልኛል ብያን መስኝ እሺ እንም ቢያችሁ እንጸልይና እንጨርሳለን። ያው ፕሮግራሙ 8 ሰዓት ስለሚያልቅ ትንሽ ደቂቃው ሲጃለ ሶሪ። እውነተኛ አምልኮ ማዕከላዊ የሆነው ሴንትራል ቲሙ
እግዚአብሔርን ያልዘነጋ የተለወጠ ህይወት ወይም የተለወጠ አስተሳሰብ በተለወጠ ህይወት በተለወጠ አስተሳሰብ የሚደረግ ነው። እውነተኛ አምልኮስ ማእከላዊው ሴንትራሊ መታሰቡት ነገር እግዚአብሔር ነው። እሱ ነው ማእከላዊ። የምናደርገው ስለ እግዚአብሔር ብለን ነው። ስለ ግንኙነታችን እኛና እግዚአብሔር ማለት ስላለው ግንኙነት ብለን ነው። ስለ ወንድሞቻችን سنጠየቅ እግዚአብሔር ሁላችንን በዛ ነው የሚያው። እኔ ለወንድም ተጠንቀቅ ሲለው ወንድሜን ለወንድም ተጠንቀቅ ይያለው ነው ለኔ። ስለዚህ እርስ በርሳችን ግንኙነት መካከል እግዚአብሔር በዚህ መልኩ መስራት ስለሚፈልግ ነው። ከዛ ውጪ ግን ማእከላዊው እግዚአብሔር ነው። ስለዚህ ወገኖቼ የተለወጠን አስተሳሰብ ወይም በዚህ የተቃኘን ህይወት ይፈልጋል። ዋጋ ለመክፈል ራሳችንን ማዘጋጀት የሚገባን ማእከላዊው እግዚአብሔር ስለሆነ ነው። እግዚአብሔር ማሉ ላይ ነው ያለው። እውነተኛ አምልኮ ማለት እግዚአብሔርን ነው የምታገኙት። ሌላ አይደለም። የቤተክርስቲያን ሽማግሌ የቤተክርስቲያን ምናምን አይደለም። እግዚአብሔር ነው። በሁላችንም ልዩ ልዩ ጸጋ ካፍሎን እንድንታነጽ ሰጠን እንጂ የቤተክርስቲያን መሪ ሽማ እንትኑ ፓስተሩ ምናምኑ ዲያቆኑ እንትኑ ምናምን አይደለም። ስለዚህ ሰዎች ከሰው አንጻር ራሳቸውን አጀስት ያደርጋሉ። ፓስተርዬ ፓስተር ፊት ቃንደ መታቀው ነው እንትን እግዚአብሔር አለ። እግዚአብሔር እኮ ነው። ስለዚህ መላእክቱ ምንድነው ከወገኖቻችን አንጻር በዛው ዲፋይን የተደረገልን እንጂ ትልቁ እግዚአብሔር ነው። በቃ ስለ ህይወታችን ስለ አምልኳችን ስናስብ ትልቁ ማዕከላዊ እግዚአብሔር ነው። ለሌሎች ለአገልጋዮቻችን ለቅዱሳን ለወንድሞቻችን አክብሮታችን እንደዛው ማለት እግዚአብሔርን የሚፈራ የሚወድ ለእግዚአብሔር ጥልቅ ፍቅር ያለው ስለ ወንድሙም ስለ እህቱም በዛን ያህል ፍቅርን ማሳየት አይከብደው። ማለትም ስለ ፍቅር سنማር ነበር። ያ ፍቅር ከገባን ሌሎችን መቀበል አይከብደንም። ስለዚህ ያንን እግዚአብሔር ተኮር የሆነ እግዚአብሔር ማዕከላዊ የሆነበት ሴንትራሊ የምናገኘው እግዚአብሔር የሆነ እንደሆነ ሳንዘነጋ በተለወጠ በተቀየረ በዚህ ህይወት የምንኖረው ኑሯችን እውነተኛ አምልኳችን ነው። እሺ በሚቀጥለው ይሄንን እውነተኛ አምልኮ ማሰብ ከክርስትናችን ጋራ ለምንድን ነው በዚህ እውነተኛ አምልኮ ውስጥ የምንኖረው ህይወት ክርስትናችን ላይ ምን አይነት ተጽዕኖ አለው? ምንድነው ኢምፕሊኬሽኑ? think of obvious የሆነ ነገር እያየን ነው ግን የእግዚአብሔር ቃል የሚለውን ያወጣን ያያየን ሐሳቤን እሄዳለሁ እንጸልይ።